ተናስተልኝ ተመልካቾቼ ዛሬ ደግሞ ወደ ለንደን የእንስሳት ሙዚየም ጉብኝት ነው የምንሄደው አብራችሁኑን እንግሊዝ የመጣ ነው ለአራት አመት ነው በስራ ምክንያት አገሩን ከመልቀቃችን በፊት አንዳንድ ነገር አሳያችኋለሁ የምንኖረው ከለንደን ወጣ ብለን ነው 2 ሰዓት ከመናምን ይወስዳል ለንደን እስክንደርስ ድረስ እያሳጠርኩ አሳያችኋለሁ የክርስማስ ወቅት ስለሆነ አካባቢው ቢልዲንጎቹ ሁሉ በመብራትና በክርስማስ ጌጦች አምረዋል። አሁን ወክ ያደረግን አንዳንድ ነገሮች አሳያችኋለሁ።
ይሄን ይመስላል የለንደን ውሏችን። እንደወደዳችሁ ተርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።